በሰው የማይታመን ሰው ሲባል ሰው ይመረድ አይደለም በስጋ ደረጃ ባሉት በማንኛውም ነገር ምንም ያረክ የማይታመነሱ ምንድን ነው ያለው ብሩክ ነው አለ ጀመረ ብለሲንግ ከዚህ ጀምራል በረከት ከምን ጀምራል ማለት ነው ከሰው ምንድን ነው አለ መጣ በሰው አለ መጣ ምንድን ነው ማንንም ቁጭ ብሎ ሰው የሚያመልካለን አይደለም በሰው የሚያዝንና የሚፈራ በሰው የሚስቅና የሚፈራ አይደለ በሰው የሚስቅ ቀጥሎ በሰው ምንድን ነው ያረክ የሚያለቅስ ሰው ነው የሚታመን ያ ነው ነፍስና ምድር ሰማይና ምድር የሚደብላለቀበት ምድር ላይ የሚወራወረ የሚያናውጥ አገር ላይ የሚወራወረ ነፍስን የሚያሳውጥ ለሆነ ድርጊት ለሆነ ውሳኔ የሚሆነ ካለ አሁንም ያለው በሰው ላይ ብለ አዳም ህይወትን በተመለከተ መኖር ያለበት ባባቱ ቃል እግዚአብሔር ወይም እግዚአብሔርን አወቀ የሚባለው ሰው እግዚአብሔርን ተረዳ የሚባለው የእግዚአብሔር ያለውን ነገር መኖር ሲጀምር ነው። ተዚላቸዋል አዳም የሚስቱን ቃል ሰምቶ ሚስቱን ሴት እንድትነገር ለማት ሰው ብላቸው አስብ ሚስት ባል አትበል ለምሳሌ ተካሰብን ከማን ሰው እንሳሳለን አይደል እንዴ እግዚአብሔር በዚህ ሚስትና ባል ብሎ ማስበው ማያውቅ የሰው ደረጃ እኩል ጾታችን ቢለያይም ሰው በእግዚአብሔር መልክና አምሳል ነው ያለው ለውሳኔ በቂዎች ናቸው ለህይወታቸው ማለት ስለዚህ ምንድነው እግዚአብሔር አድርጋል አይደለም ያለው እግዚአብሔር ምልክ እንደሱ ተናግሮታል አውርቶታል የሚስትን ቃል ሰምተሃል ነው ያለው መስማትቻ እንዴት ይገለዋል በመንፈስ ዓለም በቃ በፍቃደኝነት ደስ ብሏችሁ ኢንስፓየር ያረጋችሁ ለማድረግ የሚያነሳሳችሁ ያ ከሆነ በቃ በዚህ ልክ ናችሁ ያ ያደረጋችሁት ነገር ሰማችሁት ቃል ዛሬ ትኛው ቃል እየገዛችሁ ነው እያደረጋችሁት እየኖራችሁበት ያለው ነገሮች ሁሉ የሚከተላችሁ በሮች የሚከፍቱ ይሄ ነው ማለት ስለዚህ የሞት በርን ሊከፍት የሚችል ቃል ሰማ ከፈተው ሞትን የከፈተው ቆሰው ነው በመድር ላይ ስለዚህ ዛሬ ልክ እንደዚህ ነው በምንም ወርድ በምንም ሰው ከምንም ቦታ ይምጣ በሰው ወርድ አያችሁት ካለው ቫልዩ አብረው ከመኖሩት አብረው ከሚያሳልፉት አብረው ከሚኖሩት ከማንኛውም አይነት የህይወት ልምምዶች ወጥቶ ይሄንን አልፎ የእግዚአብሔርን ቃል ለህይወቱ ማስቀመጥ መሾም ይሄ ነው የኔ ፍጻሜ ብሎ በዚህ ነገር ላይ መቆም ያዳሙ ሳኔ ነበር ግን ያንን የከበረውን ነገሮችን ሁሉ በተለያየ አይነት ፊዚካል አታችመንት ምን አረገው ማትሮ ወሰደው አሁን ብዙዎቻችን የእግዚአብሔርን ቃል ሚስ እናደርግ ሚስ ላርግ ብለን ፕላን አድርገን ለማርለ በተለያየ ስጋዊ ፍላጎቶቻችን በተለያየ አይነት ምክንያት እንትናንኮ ወደዋለሁ እንትናንኮ አመኛለሁ እንትናንኮ ጓደኛዬ ነው እንትናንኮ አገልጋይ ነው እንትናንኮ ብለን ብናስብ በፍጹም በእንትና በመናስበው በተለያየ ነገሮች ሁሉ ከእግዚአብሔር ሐሳብ ዝቅ እንድትሉ አያስፈልግም አንድ ነቢይ ትዚላቸዋል እንዴት እንደጣለው እስራኤል ህዝብ ትንቢት እንዲናገር ሲናገር በጣም የሚገርመኝ እሱ ሄዶና ህዝቡን ተናገርና ስለ እስራኤል ስለ ትንቢት ከተማ ተናገርና ስትወጣ ውሃም አጠጣ ምግብም አትብላ ብሎት ተናገረው ማለት ከዛ እሱ ተናግሮ ታምራ ሰርቶ ከተማውን ደብላልቆ ከተማውን ለቆ ሲወጣ አንድ ነቢይ እዛ ከተማ ውስጥ ያለ ቀድሞ የነቢይ ሰውዬ ቤተሰቦቹ ተወሩለት ከተማ ላይ መጡ እንደዚህ ነቢይ ቀውጦት ደብላልቆት ንግስን መሰው ያፈራርሶ የንጉስ እጅን አድርቆ እንደዚህና ወጣ ሲባል ደነቀው ማለት ነው። ከዛ ቤት መንገር ሄዶ ፈልጉልኛል ማለት ነው። ከዛ በኋላ እየበረረ ብሎ ሄዶ አገኘውና ምን አለ መሰላችሁ? ናብላ ናጠጣ መጀመሪያ እግዚአብሔር ማን ብሎሃል አለ። እግዚአብሔር ነው ተናገር መጀመሪያ ውሃም ምግብም እንደነው አተብላ ብሎኛል። ምን አለ መሰላችሁ? እኔም እንዳንተው ምንድነኝ ነብይ ነኝ አለ። ኮመን ግራውንድ መጣለት። እኔም እንዳንተ ምንድነኝ ነብይ ነኝ። ዝም ብለህ ራስን አታካብድ። በቃ ናና ብላና ተጣለው ማለት የዛን ጊዜ ነብይ ነኝ የሚለውን ቃል ሲሰማ እግዚአብሔር መጀመሪያ ኦሪጅናሊ በልቡ ካስቀመጠው ቃል ወጥቶ የሰውየው ቃል ገባ። የሚገርመው ሰውየው ካበላው በኋላ ልክ እንደሚሞታ ከእግዚአብሔር ቃል ሲወጣ የኛው ሳቹ ነብይ እንደሚሞት ስለሚያቅ ሂዱና ፈልጉት ሲባል የጫነውን አህያ
አልተበላም አንበሳው ሰውየውን ግን አንበሳ ገሎታል መሳበልቶ ቆጣ በኋላ ማለት ሰውየው የሞተው የተመለሰ ቀን ነው አንበሳ ገደለው ቀን አይደለም አሁንም በዘዎቻችሁ በላይፋችሁ ላይ ከእግዚአብሔር ሐሳብ ሽፍት ያደረጋችሁ ጊዜ ሞታችኋል ከዛው ለበስጋ የሚደርስባችሁ ነገር በመንፈስ ሽፍት ያደረጋችሁ በስፍራ ያ ኢንድ ሪዛልት ነው ስለዚህ ሁላችንም በምንም መንገድ በምንም ስፍራ በእናንተ ኮመን ስታተስ በማንኛውም መንገድ በምንም አይነት ፍሬንድ ቢሆኑ በምንም ነገር ይጣበቀ ቢሆንም እግዚአብሔር በእናንተ ውስጥ ያበራላችሁ ነገር ላይ ስቲክ የማድረግ መብቱና ውሳኔው እናንተ ጋር አለ ስለዚህ እንዳትበጠበጡ ራሳችሁን በዚህ አይነት ለክታችሁ ወይኔ ብላችሁ ወደ ሀዘን ወደ ደስታ ትሄዱ በቃ ደስታውንም ልትኖሩ ብቻላችሁ ግን ላይፍን መመስረት ያህል በሚያስችል ደረጃ መኖር የለባችሁ ስለዚህ ህይወታችን ላይ ተቀመጠ የሰው ቃል የለም ሰውን ስታስቡ መውደድ ብቻ አስቡ ለሰው መልካም ብቻ አስቡ ሌላ በተረፈ ምንም የተወሳሰበ ነገር አያስፈልጋችሁ ጌታ ይመስገን ስለዚህ ከሰው ቃል በላይ መኖር መልመድን ራሳችን ምን ማድረግ አለብን ማስለመድ አለብን ስለዚህ ሀዘንም ሆነ ደስታም ከሰው ከተወለደ መሰረት የለውም ጌታ ይባረክ ሶስተኛው ክፉ ሐሳብ ዳይሬክትሊ ሰይጣን የተናገረው ነገር ላይ እምነትን መመሰረት ነው ጠላት የሚናገረው ሰይጣን ክፉ የሚናገረው ነገር ብላክ ኤንድ ዋይት የሚናገረው ምንም አያወሳስብ ሞኞሽ ቆናጩ ህይወት ብለ ካለ ሞት ነው የሚነገር ተገባለ ካለ አትገባም ነው የሚነገር በጣም በኮንፊደንስ አራት ነጥብ አድርጎ ነው የሚነግራችሁ ስለዚህ በፍጹም በግልጥነት ክፉ ከሆነ ወርድ የወጡትን ቃሎች ሁሉ አልፋችሁ መኖር መቻል አለባችሁ ክፉ መቼም ቢሆን በምድር ላይ እኔ እናንተን በየትኛውም አጋጣሚ በየትኛውም ስፍራ ላይ እኔ እናንተን ከመቃወምና ከመናገር ወደኋላ አይልም ስለዚህ የክፉን ሐሳብ መቋቋም ትችሉ ዘንድ የእግዚአብሔርን ቃል ጠሩ ለምንድነው ልበሱ በእምነት በእውቀት በተለያየ በእግዚአብሔር ቃል ራስን ቢውልድ አድርጎ ይሄንን ክፉ ነገሮች ሁሉ ለመቋቋምና ለማረፍ ራስን አድምድ ማድረግ ያስፈልጋል ራስን በደንብ አድርጎ መልበስ መታጠቅ ያስፈልጋል ከዛ በኋላ ጠላት ፍለፊት የተናገረውን ነገር ሌላ አርምጃ ወስዳችሁ ማለፍ ቻላችሁ ስለዚህ ሁላችንም በህይወታችን ውስጥ በፍለፊት የተናገረንን እግዚአብሔር በፍለፊት የነገረንን ንጹህ የሆነውን ቃል የሚቃወም ፍለፊት የሆነ የተገለጠ ቃል ሲመጣ እግዚአብሔር በነገራችሁ ባሳወቃችሁ በዛ እውነት ላይ ቆማችሁ ክፉን መቃወም መቻል አለባችሁ ጠላትን መቃወም ተቆረጥ ተወጋ ብሎ መደባደር ነው የሚያስፈልገው ጠላትን ለመቃወም አንድ ነገር እግዚአብሔር የሚያናገረ እግዚአብሔር የተናገረ እንደገመ ምን ማድረግ ነው መናገር ብቻ የቃሉን ሰይፍ ምን አርግላል አንሱ ስለዚህ ህይወት ብሎ ከተናገራችሁ ህይወትን ብቻ መናገር ፕሬዝ ጋድ ስለዚህ ሌላ ምንም የተወሳሰበ ነገር አያስፈልግም ማለት ሐሳቡን አሳቱን ነው የተባለው ላይፋችሁ ላይ የማይጠቅም ነገር ከመጣ እውነተኛ የሆነው ነገር ተናግሮ ማለፍ ብቻ ነው ሰው ከእግዚአብሔር አፍ በሚወጣው በእያንዳንዱ ቃሉ ምን ያደርጋል ይኖራል ስለዚህ ይሄንን መንፈስ ይሄንን ህይወት በርግጠኝነት ማለፍ እናመድ አለብን ማለት ነው ጠላት ሲናገራችሁ አወሳስቦ ደባብቆ አይደለም ፍለፊት ነው የሚናገራችሁ በጠላት ኃይል ሁሉ ላይ ስልጣን ምን ያደርጋችኋል አባብና ግንጡን ምን ታደርጋላችሁ የሚጎዳችሁ ምንድነው ጠላት ሙላችሁ ካሰባችሁ አንድ ነገር አሰቡ የሚጎዳኝ በከዚህ ብቻ ሐሳብ አታስቡ እንዴት ነው አሰራሩ ጥልቁ በምን መጣሩ ፕሮሰሱን መንገዱን እሱ ይወቅበት የሚጎዳኝ አንታች ነገር በምን መጣ በምን ገባ በምን ኃይል በምን ጉልበት መጣ የኔ ቢዝነስ አይደለም ጠላት ከሆነ አንድ ነገር አራለ የሚጎዳኝ አንታች ነገር የለም እስኪ ይሄን በሉ የሚጎዳኝ አንታች ነገር የለም በምን ሰራ እግዚአብሔር ስለ ቁጥር አስቦ ማያቀ አሰልሎ ማያቀ አሰራሩ ምናም ተብሎ በትማሩ ምን ማጋ የለም እንዲያውም አሰራሩን ከጀመራችሁ ጠላት ማመን ጀምራላችሁ የሚሻላችሁ አንድ ነገር ብቻ ነው ማለት እግዚአብሔር ነገራችሁ ላይ መቆም ብቻ ነው ማለት ጌታ ይመስገን ስለዚህ ነው እግዚአብሔር እስራኤል እንዲያውም በጣም እስራኤልን ሲያላመደው በታሪክ ላይ የሰለኛ ትምህርት ስለሚጻፍ ብዙ ነገስታት እነሱን ለመዋጋት የሚነሱበት ጊዜ ያው እግዚአብሔር ጠበኛ ስለሆነ ምን ያህል ስፒሪቹዋል ድል ቀላል እንደሆነ
ለመናገር ብዙ በጣም ብዙ ህዝቦች አብረው ሊዋጋጁ ሲመጡ እግዚአብሔር ወጋቸው ምን ያደርጋል ያስቀነሰና ጥቂት ሰዎች ብቻ ዘምሩ ብሎ ያሸነፋቸዋል ማለት ያ ማለት ምንድነው መንፈሳዊ ውጊያ ውስጥ ምንም ያንተ ፍርታ ያስፈልግ እግዚአብሔር ላንተ የሚያስበው ምን ማድረግ ነው ማሰብ ብቻ ነው እንዲያውም ዜና ላይ ምራፋያ ላይ እንደዚህ ያላቸው ማለት እስራኤል ሰዎች ጦርነት ሲወጡ ብዙ ነገሳት ከቧቸው ነው ሲናገሩ ህፃናት ማግሌ ወጣና አይኑን ወደ ማያንስ አለ ወደ እግዚአብሔር አንሳ ከዛ በፊቷቸው ኃይለኛ ኮማንዶ ይደረ ይተባለ ከበሮ ይዘው እግዚአብሔር ቸር ነው ማህሪው ተው ኳይሪ ይዳለ ማለት የመጨረሻ ከባዱ ነገር ይማት ያጠነ እየዘመረ ያመሰገነ ይዳለ ማለት ያ ማለት ማለት ነው ድሉ ረፍት ውስጥ ነው ያለው ድሉ መተማመን ውስጥ ነው ያለው ስለዚህ በምንም አይነት መንገድ ጠላት ከተባለ መጽሐፍ ቅዱስ እንደሚለን የሚጎዳኝ ምንድነው አንዳች ነገር የለም አባብና ግንት አባብና ግንት አትፈልጉ ማለት ካራክተር ነው ሐርሙፉ ጎጂ ነገሮች የሚወጣባቸው እንሰሶች ናቸው ስለዚህ ጉዳትን ሊያመጡ የሚችሉ ማንኛውም ምክንያት ውስጥ ብትጎቡ የሚጎዳችሁ አንዳች ነገር ስለዚህ የሚጎዳችሁ ነገር ከሌለ ምንድነው ማረገው ቆጭ ብለ የውጊያ ጽሁፍ አድርጋ ተባለው አርፈተኛ ተረጋጋ ተዝናና ጸጥ በል አይደለ ንጉሱን ያለው ተረጋጋ ምንድነው ተጠንቀቅ አትፍራ እርጋታ ምንም መጣደፍ አያስፈልግም አናን ሰዎች መንፈሳዊ ጋን በክርስቶስ አሽነፈው እንዳሉ ስለማቁ አሁን ስፔሻል ተዋጊ ናቸው ውጊያ ጸሎት 40 ቀን 50 ጸሎት እያላችሁ ስትገቡ የበለጠ በጠላት ፍርስት ይርግታላችሁ ለምን የተሰራው ስራ ላይ ልትሰሩ ስትገሙ ትወድቃላችሁ እግዚአብሔር የሚፈልገው እንድትዝናኑ ሪላክስ እንድታደርጉ ነው እንቅልፍ እንድትተኛ መንገድ እንድትሄድ ስራን አርፈ እንድትሰራ በቃ ጌታ ይመስገን ስለዚህ ማንኛውም ኢነሚ እናንተን ማሸነፍ የሚችለው እግዚአብሔርን ክሮስ ካደረገ ነው እግዚአብሔርን ክሮስ የሚያደርግ ምንም ነገር የለም ፕሬዝ ጋድ በስጋ ስታዩ በጣም ቀላል ደሞ ደስ የሚለው ይሄ ሰዎች ሁሉ ጊዜ ሰው ጅራታችን ምን መለከት ሆነ ሁሉ በሰው ሌቭል ስትኖሩ ሁላችንም ሃይማኖት ስላሳደገን ሰውን በሰው ማንነት አንመለከተም ሃይማኖት ሁሉ ጊዜ ሰውን ፈጽሞ አይም ሮጦ የሚመለከተው ጥሩ ነው ወይ መጥፎ ነው ብሎ አንተን ማየት አይፈልግም እግዚአብሔርም ጥሩ ነው መጥፎ ነው ብሎ አይቶ አያውቅም እግዚአብሔር ሁሉ ያብድን የሚያው ሁሉ ጊዜ ሮን እንደሚያው ደስ የሚለውሱ ከቀራጮች ጋር መጥቶ እግዚአብሔር አባት እየበላ እየጠጣ ሲሄድ እነሱ መጡና ማን መሆናቸው ቢያቅኑ አይደል ሲጸልይም ሰው ይተዚላቸዋል እንደዚህ ቀራጭ ስላደረክ ሁለት ቀን ስለመረክ ስለምጽፍ አስራቴን ስለምከፍ ያቺ ይዞ የሚቀርበው ስራውን ነው እንጂ ማንነቱ አይደለም አሁንም ሰዎች በዚህ ስላሰብን ሰዎችን በሰው ማንነት መቀበል ደስ አይለንም የሆነ ነገር አድክ ያላደረግን ደስ አይለንም ክፉ ነው ወይ ደግ ነው ካለን ደስ አይለንም ማለት እግዚአብሔር ግን ደስ ይላል በማንነታችሁ እንጂ የሚያረክ ስራችሁን ከናንተ በኋላ የሚናገር የሚያወራ አባት ሳላችሁ ደስ ይላችኋል ማለት ጌታ ይመስገን ስለዚህ በማንኛውም ነገር በሰው ጀስቲፋይድ ሆናችሁ ሆነ በሆነ ፍርድ በሆነ ነገር ተይዛችኋላችሁ ሰዎች ከዚህ በላይ መኖር የምትችሉበት አቅም እናንተ ውስጥ አለ ያም የእግዚአብሔር ፍቅር ይባላል ጌታ ይባረክ ስለዚህ ምን ማሰብ አለብኝ እነዚህ ነገሮች ካለፍኩኝ ለኔ ሊጠቅመኝ የሚችል ሐሳብ ቀላል መንፈሳዊ ነገር ሲምፕል ወደ ሰማይም ወደ ምድርም አንሄድም ልዩ መገለጥ ማንገባ ሮሜ ምዕራፍ 12 ይሄ ለኔ ማሰባው ሐሳብ ይሄ ነው እስኪ ለኔ ማሰባው ሐሳብ ይሄ ነው በሉ በቀላሉ የእግዚአብሔር ፍቃድ ነው አረም ያስፈልገው በሰዎች እንደሉ እኔ ፍቃዱ ይሁን እንጂ አይደለ የእግዚአብሔር ፍቃድ ይሁን እንጂ እኔ ምንም ነገር ወደ ኋላ አለልም ይላል ዛሬም የእግዚአብሔር ፍቃድ ይሁን ወደ ኋላ አትሉ የእግዚአብሔር ፍቃድ ላንተና ላንቺ የመጀመሪያው ደስ የሚያሰኝ ነው እስኪ ደስ የሚያሰኝ በሉ ቀጥሎ መልካም ነው ቀጥሎ ምንድነው ፍጹም ነው ኦ ፕሬዝ ጋድ እስኪ ለኔ በሉ እስኪ የእግዚአብሔር ፍቃድ ደስ የሚያሰኝ መልካም የሆነ ፍጹም የሆነ ነው ስለዚህ ሁሉ ጊዜ በራሴም በሰውም በጥላትም ይምጣ እግዚአብሔር ለኔ ያለው ሐሳብ ይቆነ ያንን ሐሳብ የራሴ ማድረግ ይችላል ስለዚህ ሁሌ ደስ የሚያሰኘው ነገር አስባለሁ
መልካም የሆነውን ነገር አስባለሁ ፍጹም የሆነውን ነገር አስባለሁ የኔ ሁኔታ የምኖርበት መንገድ ይሄን ነገር ሊነግረኝ ባይችልም ባያወራም ስለሷ ልጨነቅ ስለሷ አላስብ የማስበው ምንም ነገር የሚሆን ደስ የሚያሰኝ ነው ቀጥሎ ምንድነው መልካም የሆነውን ቀጥሎ ፍጹም የሆነውን ይሄ እግዚአብሔር ፍቃድ ከዚህ ከእግዚአብሔር ፍቃድ ጋር ከመስማማት አብሮ አግሪ ከማድረግ የበለጠ ብለሲንግ የለም ይሄንን ነገር በምንም አዲስ ነገር ልፈጥረው አልችልም ሰማይ ምንም አልዋጥረም አባቴ ለሄንን ሐሳብ ለኔ ስለሰጠኝ በዚህ ሐሳብ ላይ ዛሬ ቆማለሁ ዛሬ በዚህ ነገር ላይ ማሰብ እዚህ ሄንን ሐሳብ ሊለውጥ ሊያስቀይር የሚችል ምንም ነገር የለም ከናንተም ከሰውም ከጠላትም ይምጣ ይህ ሐሳብ በሁሉ ቀን በ24 ሰዓት በብዙም ዘመንም ሁሉ በኔና ባንተ ህይወት ላይ የሚሆነው ይሄ ነገር ነው ለምን የእግዚአብሔር ፍቃድ ይሁን ብለን ተስማምተናል የእግዚአብሔር ፍቃድ ይሁን ብለን ከሱ ጋር አግሪ አድርገናል በዚህ ውስጥ ራሳችን አይተናል እዚህ ሁሌ ይሄን ላይፍ ማየት ከቻላችሁ አይምሯችሁ በትክክለኛው በዚህ ነገር ላይ መቆም ከቻለ እግዚአብሔር ወዳሰበልን መልካም ወደሆነው ነገር አሁን መራመድ እንጀምራለን እንዳንራመድ ነገሮች አሩም ይፈቀዳቸው ማለት ነው እነዚህ አስተሳሰቦች ሁሉ ልባችን ስላሉ ደካክመናል ዝለናል አሁን ግን ከነዚህ ድካሞች ከነዚህ መታከቶች ወጣን መልካም ነው የሚያስበው በመልካምነት ያለው በጎ ነው ደስ የሚያሰኝ ነው ፍጹም ነው እነዚህ ነገሮች ሁሉ የኔ የየለት መንገዶች ናቸው የኔ የየለት የህይወት ፍጻሜዎች ናቸው ስለዚህ ይሄንን ነገሮች አስባለሁ ክፉን ነገር እቃውማለሁ ከመልካም ነገር ጋር ምን አርጋለሁ አዎ ፕሬዝ ጋድ ስለዚህ እያንኳንኳ ኢነሚ መጥቶ እንደዚህ ሆኗል ብላችሁ ቢናገራችሁ ወንጌላችን መልካም ዜና ነው ከመልካም ዜና ጋር ተጣብቀናል ጌታ ይመስገን በዚህ ሐሴት እናረጋለን በዚህ እንደስታለን እግዚአብሔርን ስናመልከው በዚህ ሁሉ እንድናመልከው ደስ ይላል እግዚአብሔርን ማምለክ ማለት ይሄ ነው እግዚአብሔርን በትክክለኛው መጣበቅ ማለት ይሄ ነው በዚህ እውነት ራስን ማየት ማለት ነው ግን ማናችሁም ሰዎች ራሳችሁን በዚህ መልክ ማየት አቅቷችሁ በሰው ደረጃ ራሳችሁን ፕሩቭ ለማድረግ የምትሄዱ ከሆነ ማዘናችሁ አይቀርም ይሄ ደግሞ እናንተ ምርጫ ስለሆነ ምንም ማድረግ አንችልም ማለት ነው ግን ዛሬ ግሬዳችንን ከስጋው ተን መንፈሳዊ ደረጃ ምን አድርገናል አስቀምጠናል እዚህ በዚህ ሁነት ራሳችሁን ማስቀመጥ የምንፈልግ ከሆነ ከዚህኛው ፕላትፎርም ወደዚህኛው እንድትመጡ እጋብዛችኋለሁ ጥሪ ያቀርብላችኋለሁ ማለት ጌታ ይመስገን እዚህ ድብን ያለውን ደስታ ድብን ያለውን መልካም ነገር ደጋግማችሁ ታገኛላችሁ ደጋግማችሁ ይሆንላችኋል ጌታ ይባረክ ሁላችንም እንቆምና አምላካችን እግዚአብሔርን ባርከዋለን